ጤና አስጥልን ተመልካቾቻችን በሀገሪቱና እንዲሁም ደግሞ በክልሉ አበይት ጉዳዮችና ወቅታዊ ጉዳዮችን ያነሳን ከናንተ የምንቆይበት ዝግጅታችን ጀምረናል። በዛሬው ዝግጅታችንም በክልሉና እንዲሁም ደግሞ በሀገሪቱ ያሉት አዳዲስና ወቅታዊ ጉዳዮች መረጃዎችን ወደናንተ እናደርሳለን። በዛሬው ዝግጅታችን ሁለት አበይት ጉዳዮች አንስተን ውይይት እናደርጋለን። ባልድርባዬ ሙልጌታ አሰፋና እንዲሁም ደግሞ እኔ ንግስቲ ኃይሉ ከናንተ ጋር እንቆያለን። የመጀመሪያው ጉዳያችን የጥላቻና የስም ማጥፋት ዘመቻዎች የተመለከቱ ጉዳዮች እንዲሁም ደግሞ አሁን ያለው በትግራይ ክልልና እንዲሁም ደግሞ በአብይ ቡድን የተከፈተው ጦርነት መፍትሄው ምንድነው? ምን መሆን አለበት? የሚሉ ጉዳዮችን ያነሳን ከናንተ ጋር እንቆያለን። አብራችሁን ሁኑ። ሙልጌታ ወደ ጉዳዮቻችን ከመግባታችን በፊት ቀደም ወደ ተመልካቾች የጋበዝነው ዘፈንና እንዲሁም ደግሞ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የተናገሩት ንግግር ስንመለከት ነበር። በተለይ እነዚህ መልእክቶች የሚያሳዩት የትግራይ ህዝብ ከሌሎች ብሔር ብሔረሰቦች ያለውን ግንኙነትና አብሮ የመስራት እንዲሁም ደግሞ አብሮ የማደግ በልማትም ይሁን በሌል ተለያዩ ዘርፎች አመርቂ ውጤት እንዲመዘገብ ትልቅ ፍላጎትና ተነሳሽነት እንዳለው የሚያሳዩ ነበር በተለይ ዘፈኑ። ከዛ በተጓዳኝም ዶክተር ደብረጽዮን የተናገሯቸው ንግግሮች ካሁን በፊት የትግራይ ህዝብ በተደጋጋሚ አብረን እንስራ አብረን ለማታችን ሰላማችን እናስጠብቅ የሚሉ መልእክቶችን የታከሉበት ንግግር አድምጠናልና በዚህ ጉዳይ ምንድነው ያለ ሐሳብ? እስኪ ያው አጠራር ገን ለማየት ይሄ የተሰራው ክሊፕ አንዱ መልእክቱ የትግራይና የአማራ ህዝቦች ፋሽስታን የደርግ ስርዓት በመጣል አብረው የታከሉ መሆናቸውና የቋንቋ ልዩነት ሳይበግራቸው በመልእክትም ቢሆን የትግራይ ታጋዮች ወደ አማራ ክልል በሄዱበት ጊዜ የአማራ ህዝብ ምን ያህል እንደተንከባከባቸው እንደ ልጆቹ አይቶ ደግፎ አግርሶ ትግሉ በድል እንዲጠናቀቅ የነበረውን ድርሻ ነው የሚያሳየውና አንድ የትግራይ ቤተሰብ ታጋይ ልጁን ፈልጎ አማራ ክልል ሄዶ የአማራው ገበሬዎች ደግሞ ተቀብለው ሲያስተናግዷቸውና ታጋይን ጠርተው አብረው በጋራ ሲጫወቱ የሚያሳይ ነው። በዛ ላይ ዶክተር ደብረጽዮን ያስተላልፏቸው መልእክቶች ያለውን ሁኔታን የሚገልጽና ይሄ ያጋጠመን ችግር በፖለቲካ መፍትሄ በሰላማዊ መንገድ ብቻ ነው መፈታት የሚችለው የሚለውን ለማስተላለፍ ለማሳየት የተዘጋጀ ክሊፕ ነበር። አዎ፣ በነገራችን ላይ ይህንን ጉዳይ ለመንደርደሪያ እንዲሆን ነው ያነሳሁትና በተለይም የአማራ ህዝብ ታሪክ ብንመለከት ከትግራይ ህዝብ ጎን ተሰልፎ የደርግን ስርዓት የጣለበትና ከፍተኛ የሆነ በሀገሪቱ ከፍተኛ የሆነ የሰላም ይሁን የዲሞክራሲ እንዲሁም ደግሞ የልማት ውጤቶችን ያስመዘገበበት ሂደት ነው በሀገሪቱ የተመለከት ነው። ታሪክም የሚነግረን ይህንኑ ነው። ሆነም በውስጡ ያሉት ሁለት ማንነት የተላበሱ መሪዎች እስስት መሪዎች መለያቸው ባህሪያቸው እንዲሁም ደግሞ አቋማቸው በየጊዜው ከመጣው ግለሰብ እየቀያየሩ አሁን የሁለቱም ህዝቦች ግንኙነት ለማራራቅ የሞከሩበት ያለው ሁኔታ ነው የምንመለከተው። አሁን ተጨባጭ በሀገሪቷ ያለው ሁኔታና ወደ ጉዳያችን ንግባ። የመጀመሪያው ጉዳያችን የጥላቻና የስም ማጥፋት ዘመቻዎች ይመለከታልና በሀገሪቱ የተለያዩ የጥላቻና የስም ማጥፋት ዘመቻዎች ሲደረጉ ቆይቷል። እንደ ህወሓት ግን ስሙ የጠፋ የጥላቻ ዘመቻ የተደረገበት ፓርቲ ያለ አይመስለኝም። ደሞ የትግራይ ህዝብ አዎ እንደ ህዝብ የትግራይ ህዝብ በፓርቲ ደረጃም የህወሓት ፓርቲ በሀገሪቱ የተለያዩ ዘመቻዎች የጥላቻና እንዲሁም ደግሞ የተለያዩ በጣም ለመናገር ራሱ የሚቀፉ ዘመቻዎች የተደረጉበት ሁኔታ ነው ያየነው። በተለይ ይህንን አሃዳዊና አምባገነን ቡድን ወደ ስልጣን ከመጣ ማግስት ጀምሮ በትግራይ ህዝብ ሆን ተብሎ የተነጣጠሩ የጥላቻ ዘመቻዎች ሲካሄዱ ነበር። በሰፊው በእያንዳንዱ ቤት ሳይቀር የትግራይ ተወላጅ የሚነኩ ዘመቻዎች ተደርጓል። ከሰኔ 16ቱ የድጋፍ ሰልፍ መጀመር ይቻላል። አምባገነኑ አብይ በመጀመሪያው ንግግራቸው የትግራይ ህዝብና መሪ ድርጅቱ ነው በጥላቻ ንግግራቸውን የጀመሩትና ይህንንም በተለያዩ ብሔር ብሔረሰቦች ለበርካታ አመታት ተከባብሮ በፍቅር በሰላም የኖረን ህዝብ እንዲራራቅና እንዲለይ በዛም በጥላቻ እንዲፈረጅ አድርጓል። ለዚህም ለበርካታ ጥቃት ተዳርጓል። የኦሮሚያ ክልል ማየት ይቻላል። በአማራ ክልል በርካታ ተጋሩ በድንጋይ ተመተው ሳይቀር
ህይወታቸው ያለፈ ተጋሩ ማስታወስ ይቻላል። ከቤት ንብረታቸው የተፈናቀሉ በርካታ ዜጎች ማየት ይቻላል። እና እንደ ትግራይ ህዝብና መሪ ድርጅቱ የጥላቻ ዘመቻ የደረሰበት ፓርቲና ህዝብ ያለ አይመስለኝም በኢትዮጵያ ታሪክ። ደርግ እንኳን ያንን ሁሉ ግፍ ሲፈጽም እንደዚህ የጥላቻ ንግግር አልተሰነዘረበትም። ደርግ ድክመቱና ነጭና ጥቁር ተብሎ ነው ሲነገር የነበረው። በመሁራንም ይሁን በህዝብ ደረጃ ይህን ነበር ሲነገር የነበረው። የሰራውን ጥሩ ነገርና የሰራውን መጥፎ ነገር፣ መጥፎ ነገር በርግጥ መጥፎ ነገር ነው የሰራው ለኢትዮጵያ ይታወቃል፣ ታሪክ ይነግረናል። ግን እንደ ህወሓት የእጁ ያልተሰጠው ፓርቲ ግን በኢትዮጵያ ታሪክ የለም ማለት ይቻላል። ከዛ በተጨማሪ ደግሞ ይህንን የዘር ማጥፋት ዘመቻዎችን በትግራይና ትግራዎት ላይ ሲነጣጠር አይተናል። በርካታ ተጋሩ ምንም ሳይያደርጉ በሰላም ወጥተው ስራቸው በሚሰሩበት የዕለት ጉርሻቸው በሚያገኙበት ቦታና ስራ በድንጋይ ተመተው ህይወታቸው ያለፈበት ማስታወስ ይቻላል። በርካቶች ብዙ ነገር እናገኛለን ከሌላው ወንድም እህታችን ጋር ሰርተን እንለወጣለን ብለው መዳረሻቸው ሌሎች ክልሎች ያደረጉ ተጋሩ ይህንኑ ሲከፈትባቸው አይተናልም ሰምተናልም። ስለዚህ ይህንን እጅግ በኢትዮጵያ ታሪክ ውስጥ ጥቁር ነጥብ ማለት ነው ይቻላል። ህወሓትና የትግራይ ህዝብ እንዲጠሉና እንዲገለሉ የተደረገው በሃዳዊው አምባገነኑ ራሳቸው መሪው እጃቸው አስገብተው በሰነዘሩት ንግግር ነው ይህንን የተደረገው። ከዛ በኋላ ነው በሌሎች የእሳቸው ተከታዮች እና ስብስባቸው ሳይቀር በየክልሉ ሲያደርጓቸው የነበሩት ንግግሮችም ለዚሁ ተዳርጓል ተጋሩና እጅግ በጣም አሳዛኝ ክስተት ነው ማለት ይቻላል። ይህንን ኢቭን ከሌሎች የዓለም ታሪኮችም ማያያዝ ይቻላል። በነሁቱና ቱሱስ የነበረ የእርስ በርስ ግጭት ማየት ይቻላል። ይህንን ነው የተሰራው ኢትዮጵያ ውስጥ። የኢትዮጵያ ህዝብ በታሪኩና እንዲሁም ደግሞ ያናናር ዘየው እንደምናየው ተከባብሮ እንዲሁም ደግሞ የራሱ የሆነ እሴት ጠብቆ የሚኖር ህዝብ ስለሆነ ነው እንጂ ሌላ ጥፋትም ያስከትል ነበር። እንደ መሪው አሁን ያለው አምባገነኑ ኃይል አካሄድ ከሆነ ሌላ ችግር ህዝብ እንደ ህዝብ እንዲጠፋ ነው ታርጌቱ የተደረገውና ይህንን በጣም የሚገርምና በጣም ጥቁር ነጥብ ነው ለኢትዮጵያ ታሪክ ማለት ይቻላል። ሙልጌታ አው ንግስቲ ሂደቱ እንደገለጽሽው ነው ያለው። ፒፒ እንደ ፒፒ ሰውየውም እንደ አንድ መሪ የትግራይ ህዝብን ያንቋሸሸ ህወሓትን የተሳደበ ለከት ቢስ ነው የትግራይ ህዝብና ህወሓትን ለማዋረድ የሞክራን ሰው ነው የሚሸልሙት። እሳቸውም ደስ የሚላቸው ለኢትዮጵያ ህዝብ ምን ያህል ሰራ፣ ምን ያህል አቀደ፣ ምን ያላሳካ የሚለውን አይደለም የሚያዩትና ያዘጋጀነው ክሊፕ አለ የፒፒ ሰዎች እስቲ በትግራይ ህዝብ አነጣጥሮ የሚያደርጓቸው ንግግሮች ምንድን ነው የሚመስሉት፣ እንዴት ነው የሚገልጹት የሚል አባት ጥሮተኞችም ሳይቀሩ ባለቀ እድሜያቸው ሰውን ማስታረቅ መሸንገል ሲገባቸው እንዴት አንድን ብሔር አንድን ዘር አተኩረው ጸያፍ የሆኑ ንግግሮች እንዴት እንደሚያደርጉ እሱን ተከታትለን እንምጣና ከዛ ኋላ ለምንድን ነው እንደዚህ የሚናገሩት የሚለውን ነገር እናያለን። በትግርኛ የሚነጋገሩ ትግርኛ ተናጋሪ የሆኑትን አባላት እርስ በርሳቸው በትግርኛ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት የሚጠይቀው ሰውዬ ትግርኛ ተናጋሪ ነው። ያ ትግርኛ ተናጋሪ ምንድን ነው የሚለው? ናይ አየር ጥቃት ክህሎ ይክህልዩ ባላቀሮች ራርተኞች ችጋራ የምንባለው ከዚሁ ክልል በሚመነጭ ችግር ነው። በተቀራ ኢትዮጵያ የለም ረሃ ደንበኛ ቅር ተደርጎ መመታት አለባቸው። ስቢላት አብ ከተማታት ተአኪብካ ምንቅስቃስ ከተቀንሱ ኤርትራ መንግስት ጋር አስፈላጊ ሆኖ ሁሉ ትብብር ሁሉ መደረግ አለበት። ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ናይ አየር ጥቃት ክህሎ ይክእል እዩ። ትግርኛ የሚናገሩ ለራሳቸው ለብቻ ወጥተው
ኦሮምኛ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆኖ መዋጋታቸው ነው። በሁሉም ቦታዎች ራቁታቸው ነው ወደ ሻቢያ ሄዱ ያለው። በአይኔ በብረታ ነው ያየው። ስለዚህ ጦርነቱ የትግራይ ህዝብን መሳብ ቦታ ነው። ናይ አየር ጥቃት ከህሎ ይከልዩ። እንግዲህ ንግስቲ ስንከታተለው እንደቆየን አዲስ አይደለም። በትግራይ ህዝብ ላይ ያነጣጠረ የተደራጀ የስም ማጥፋት ወንጀላ፣ ግድያ፣ ዘረፋ፣ አገር ማቃጠል፣ ህዝብን የማዋረድ ስራ አሁን የተጀመረ አይደለም። ያው ኮሎኔል መንግስቱ ሲናገሩ ሰምተናል። የሚገርመውና የሚደንቀው ግን በፒፒ ውስጥ በርካታ ኮሎኔል መንግስቶች አሉ። ህዝብን እንደ ህዝብ የሚዘልፉ በአደባባይ በግላጭ ነውረኝነትን የሚያወሩ በርካቶች አሉ። በተለይ ደግሞ የሚገርመው አባት ጥሮተኛው ጀነራል ባጫ ደበሌ ጥሮተኛ ነበሩ። አሁን ነው የተመለሱት። 10 አመት በጥሮታ ነበሩ። ከጥሮታቸው ምርኩሳቸውን ይዘው ደግሞ አሁን አዋጊ ወይም ተዋጊ ለመሆን የመጡ ሰው ናቸው። እሳቸውም ድራማ ነው አጉሊ መነጽር ያላቸው ይመስል በአይኔ በብረቱ አይቻለሁ እያሉ ነው የተናገሩትና በአጠቃላይ ሲታይ እሳቸው አንድ ግለሰብ ናቸው። የሥርዓቱ ባህሪና መገለጫ መሆኑ ነው ዋናው ነገር እንጂ ባጫ ደበሌ ቅሞም ጠጥቶም ወይም ደስ ብሎትም ወይም ከፍቶትም የሆነ ነገር ማለት ይችላል። እሱ አይደለም እኛን የሚያስጨንቀን። ሥርዓት እንደ ሥርዓት ግን አንድን ህዝብ በማንነቱ በቋንቋው በብሔሩ በእምነቱ እየጠራ የሚያደርገው ነገር አላማው ምንድነው ነው? አላማው ስናየው በዚች ሀገር ላይ ብሔር ከብሔር ጋር እንዲጋጭ፣ ህዝቦች ከህዝቦች ጋር ያለ መተማመን እንዲፈጥሩ፣ ያላቸው ያለ መተማመን እንዲሰፋ አላማ ያደረገ ነው። ከመጀመሪያ ጀምሮ እሳቸው ስልጣን ላይ ሲመጡ ራሳቸውን በራሳቸው ስለሚያቁ አቅም እንደሌላቸው ስለሚያቁ የሰኔ 16ቱ 2010 ዓመተ ምህረት የመስቀል አደባባይ ፍንዳታ ሲያጋጥማቸው ቀጥታ ሳያጠሩ ምንም መረጃ ሳይኖራቸው ነው ብሔር ተኮር አድርገው ቁጭ ያሉት። ከመነሻቸው ጀምሮ ይህ አሁን የህግ ወጡ ቡድን ቁንጮ የሆኑት ሰውዬ በትግራይ ህዝብ ከፍተኛ ጥላቻ አላቸው። በቲፒኤልኤፍ ላይ ከፍተኛ ጥላቻ አላቸው። ብዙ ጊዜም በውጭ ሚዲያዎችም እስካሁን ድረስ ያሉ ሚዲያዎችም ሲሰሩ ግጭቱም ከትግራይና ከቲፒኤልኤፍ ጋር እና በፒፒ መካከል እንዳለ ወይ በሳቸውና በቲፒኤልኤፍ ሰዎች ያለ አድርገው ነው የሚወስዱት። የስልጣን የተቀናቃኝ ስልጣኔን ሊጋፉኝ የሚችሉት አቅም ያላቸው እነዚህ ኃይሎች ናቸው ብሎ ስለሚያስቡ ማለት ነው። ስለዚህ ራሳቸው የፈጠሩት ፍራስትሬሽን የወለደው ነገር ነው። ጥላቻው የመጣው ራሳቸው የፈጠሩት ፍራስትሬሽን የወለደው ነገር ነው እንጂ ባለፉት 2 አመት ተኩል ቲፒኤልኤፍን ክልሉን በማልማት ነው የትግራይ ህዝብ አካባቢውን ራሱን ለመለወጥ እየጣረ ነው የቆየውና ከዚህ የመነጨ ነው። ስለዚህ እሳቸውም ደስ የሚላቸው ምንድነው? ይሄንን የሚያራምድ ሰው በአካባቢያቸው ይሄንን እንድገደል ማሚቱ የሚያራግብ ሰው እንዲኖር ይፈልጋሉ። እና እንደ ዘዴም እንደ አንድ ፖለቲካል ስትራቴጂም የያዙት ጉዳይ ነው። የትግራይ ህዝብን ማጥላላት፣ ቲፒኤልኤፍን ማጥላላት፣ የዘር ጥላቻ ማስፋፋት ወዘተ የመሳሰሉ ነገሮችን እንደ ትልቅ ቁም ነገር አድርገው የወሰዱት ነው። ጭራሽም ዛው ላይ በአደባባይ በግላጭ እንደሚሰማው የአየር ድብደባ እናደርጋለን በትግራይ ከተሞች፣ ከተሞችንም እየጠሩ ነው። መቀሌ፣ አድግራት፣ አክሱም፣ ሽሬ እንደበድባለን ብለው በሲቪል ህዝብ ላይ የሚፎክሩና የሚዝቱ ሰው ነው ያጋጠሙ ወይ የትግራይ ህዝብ ያጋጠሙ። ስለዚህ እጅግ የሚያሳፍር ልትናገረውም ልታነጋግረውም የሚከብድ ልትወያየውም የሚከብድ ኃይል መሆኑን ይህ ኃይል በግልጽ ያሳያል። ባጫ ከተናገረው ብንወስድ በዚህ በሰሜን እዝ
ህገ መንግስቴና ህዝቤን ነው ማከብረው በማለቱም በሰሜን እዝ ላይ ትግርኛ ተናጋሪዎችና ኦሮምኛ ተናጋሪዎች የኦኤልኤፍ ታጋዮች ጥቃት ሰንዝረዋል ብለው ነው የተናገሩት። ይሄንን ማንንም ለማስጨነቅ ማንንም ለማስፈራራት ማንንም ወደ ጎደናቸው ለመሳብ እንደዚህ እንደሚያደርጉ ደግሞ የታወቀ ጉዳይ ነው። ያው በአማራ ህዝብ ላይ ጭንቅ ለመንዛትና ከጎናቸው ከፒፒ ጋር ለጥፍ እንዲ ለአማራ ህዝብ ሆን ተብሎ የተቀነባበረ ሴራ ነው። ከዛ በፊት ወለጋ ላይ ግድያ ፈጸሙ። 200 ንጹሃን የአማራ ሰዎችን ገደሉ። ኦነግ ነው ያደረገው ቲፒኤልኤፍ ነበርበት ምናምን ምናምን አሉ። አሁን ደግሞ እዚህ ያላዩት ያልነበሩበት የኮሙኒኬሽን ግንኙነት እንኳን በሌለበት ቦታ ላይ ትግርኛ ተናጋሪዎች የመከላከያ አባላትና የኦነግ ታጋዮች በጋራ ሆኖ ሰራዊቱን ጨፈጨፉት ብለው ሲያስተጋቡ ነበር። ይሄ ዓላማው ሌላ ነገር ነው። ሊያስፈራሩት ወደ ራሳቸው ሊያስጠጉት ከነሱ ውጭ መኖር እንደማይችል እንዲያምን ሊያደርጉት የፈለጉት ኃይል ስላለ ያንን ኃይል ታርጌት በማድረግ የነዙት ሽብር ነው። ከዛ በስተጀርባ ምንድነው በዚች ሀገር ቀድም አንቺም ለመግለጽ እንደሞከርሽው የሩዋንዳ አይነቱ የዘር ጭፍጨፋ የርስ በርስ መተላለቅ እንዲፈጠር በግልጽ በአደባባይ ያለ አንዳች ሊንታ የሚያካሂዱት ቅስቀሳ አካል ነው። የትግራይ ህዝብ ኢላማቸው ሁሉም ኢትዮጵያውያን ኢላማ እንዲሆን እንደመጥፉ ጭራሽ እሳቸው ሲናገሩ ከጀሃነም ያመለጡ ሰይጣኖች ናቸው ብሎ አንድ ፈጠራቸው እጅግ አሳዛኝ ዩሊንታ የሌለው እንደው ምን አይነት አሙሩም እንደሰጣቸው የሚገርም ጤንነታቸው የሚያጠራጥር ሰው ናቸው እኚህ ሰው ብለው ጭራሽ ከሰይጣን ጋር የማዛመድ ሰው። የሩዋንዳ ላይ የተደረገው ምንድነው የዘረፉ ይሄም ተብሏል ለኛ ጋር እንዳታድግ ያደረጉ ጥቅምህንትነ በዚህ ይሄዱ ናቸው በዚህ ተከተላቸው በዚህ ያዛቸው ተብሎ ነው በሬዲዮ ህዝቡ ቅስቀሳ ተደርጉለት የገዛ ወንድሞችን እንዲጨፈጨፍ የተደረገው። አሁንም ከሰውነት ጎዳና አውጥተ ትግርኛ ተናጋሪ ከሰይጣን ጋር የማመሳሰል እጅግ እጅግ ሰቅጣጭ ሆነ እንኳን ልታደርገውና ልታስበው የሚከብድ የፕሮፓጋንዳ መንገድ በመከተል ህዝቡ ላይ የዘመቱበት ሁኔታ ነው ያለው። ይሄ ስርዓት ጭንቅ የወለደው አሁን የገባበት አጣብቂኝ የፈጠረበት ንግግር ብቻ አይደለም ስም ማጥፋት ብቻ አይደለም ይያካሄዳል ተግባራዊ የዘር ማጥፋት እንቅስቃሴም ይያደረገ ነው ያለው። በአዲስ አበባና በተለያዩ ክልሎች የሚገኙ የትግራይ ተወላጆችን ሰብስቦ እስከ 37 የሚደርሱ የትግራይ ተወላጆችን ሰብስቦ በአንድ ኮንሰንትሬሽን ካምፕ አስቀምጧቸዋል። በዚህ በኮቪድ ዘመን በዚህ አስቸጋሪ ጊዜ እንዲህ ማድረግ በጣም በጣም ህሊና ቢስነት ነው። ይህን ካሁን በፊት በዓለም ያደረገው ናዚ ነው ሂትለር ነው። በአይሁዶች ላይ ተመሳሳይ ነገር በብዙ ሺዎች የሚቆጠሩ ሰዎችን በአንድ ፋብሪካ ያጎረ በአንድ ቦታ ያጎረ ከዚህ በኋላ የገደለ የሳሙና መስሪያ ያደረገ ናዚ ነው። ከዚህ ተመክሮ በኋላ በዓለማችን ሁለተኛው ሰው የዚህ አይነት የጭካኔ የኢሰብአዊነት የነውረኛ ድርጊት እያደረገ ያለው አብይ ነው። ትግርኛ ተናጋሪ በመሆኑ ብቻ ትግራዊ በመሆኑ ብቻ ሰው እንደ ወንጀለኛ እየታየ እየተሳደደ እየተለቀመ እስር ቤት የሚገባበትና እስሩ በኮንሰንትሬሽን ካምፕ እንዲሆን የሚደረግበት ሁኔታ ላይ ነው የደረስነውና ባጫ የተባለው ነው ጌቶቹ ነው ያሉት ነው የተናገረው። ዋናው የንግግሩ ይዘት የስርዓቱ ባህሪ ምን ያህል ጸረ ህዝብ ጨካኝ አረመኔ መሆኑን የሚያሳይ ታርጌት የተደረጉት ደግሞ
የትግራይ ህዝብ በዋንኛነት አልፎ አልፎ ደግሞ በሚያደርጓቸው ነገሮች የኦሮሞ ህዝብና ኦኤልኤፍ ነው ይሁንት ያሉት። ሶ ይሄ ህዝቡን እርስ በራሱ ለማጋጨት ለማፋጀት እንደ ፖለቲካል ስልት የተወሰዱ ናቸው። በጣም ይደንቅ ነው። በተለይ የንግግሮቹ ስናስብ ጀነራል ባጫ ደበሌ ከተናገረው በጣም የገረመኝ ነገር ትግርኛ ተናጋሪዎቹ በኦሮሚኛ ሲነጋገሩ ነበር ከሌሎች አብሮዋቸው ከነበሩ ያው እቅዱ እንትን ካደረጉ ሰዎች መካከል መከላከያን ለማጥቃት ነው ያሉንና ኦነግ ነው ያሉን። እንግዲህ ኦነግ ሰሜን እዝ ውስጥ ነበር። በጣም ይደንቅ ነው። ሰሜን እዝ ውስጥ ኦነግ ምን ሊሰራ እንደመጣ እንግዲህ ራሳቸው ይመልሱት። ግን ባይኔ በብረቱ ነው ያየሁት በትግርኛና በአማርኛ ሲነጋገሩ አይነት ነው የነገሩና መቼ ነው የመጡት? ከዛ በኋላ የሰሜን እዝ ከትግራይ ክልል መንግስት ጋር አብሮ ለመስራት ከወሰነ በኋላ ነው እንግዲህ ወደ ኤርትራ በሁለተኛው ቀን የሄዱት መረጃዎች እንደሚጠቁመው። ግን እሳቸው በግልጽ በአይናቸው በብረቱ እንዳዩ ነበር ሲነግሩን የነበሩትና ይህንን ቅጥፈት እንግዲህ የኢትዮጵያ ህዝብ ይገነዘባል ብዬ አስባለሁ። ሌላ ወደ አነሳቸው ዋና ጉዳይ ስንገባ በተለይ እነዚህ ሰዎች ባጫ ደበሌ በርግጥ አንድ ሰው ናቸው። ግን ሁሉም የብልጽግና ስብስቦች ላይ አንድ አይነት አካሄድ አንድ አይነት ሲስተም ነው እየተከተሉ ያሉት። አሁን በተለይ ህወሓትና የትግራይ ህዝብ ጥላሸት መቀባት ከዛ በኋላ የሚፈልጉትን ነገር ማድረግ ስትራቴጂ ነው እየተከተሉ ያሉት። ትላንትና ኢሃዴግን መስለው ማነታቸው ቀይረው በኢሃዴግ ውስጥ ብዙ ነገር እየሰራን ነው ሲሉን የነበሩት ሰዎች ከዛ መልሰው አሁን ሌላ ነገር እየነገሩን ነው። እና በጣም የሚደንቅ ነው ለኢትዮጵያ ህዝብ ምን አይነት የማደናገሪያ ስልቶች እየተጠቀሙ እንዳሉ በግልጽ ይታያል። ይህንን ከምን ነገር ይመነጫል ብዬ አስባለሁ። በተለይ ህወሓትን አጥልጥሎ የዲሞክራሲ ምህዳሩን አጥብቦ ሜዳው ራሳቸው እንዲጫወቱበት የመፈለግ ነው። የዲሞክራሲ ምህዳሩ ከጠበበ ሌላ ተቀናቃኝ የለም እስከ እድሜ ዘመናቸው እስኪጨርሱ። እነ ባጫ ደበሌ እኮ አሁን ጥሮታ ወጥተው በንግድ ስራ ያሉ ዘርፈው ወጥተው ሀብታሞች የሆኑ ሰዎች ናቸው እኮ እነ ባጫ ደበሌ። አሁን መልሰው መጥተው ነው የተለያዩ ውሸቶች የማደናገሪያ ውሸቶች እየነገሩን ያሉና የኢትዮጵያ ህዝብ ይህንን ይገነዘባል ብዬ አስባለሁ። እና ይህንን ምህዳሩን አጥብቦ ራሳቸው እንዲጫወቱበት ሜዳው ከመፈለገ አንጻር ይመስላል። እኛ ብቻ ነን የምንገዛ ህዝቡ እንደዛ ለማለት ነው አሁንም ስልጣን ላይ መጥተው እንደገና ሌሎች በውሸት ላይ ውሸት የተደራራቢ ውሸቶች እየነገሩን ያሉን። ሌላው ትልቁ ነጥብ ያነሳው ይህንን ስትራቴጂ የአማራ ህዝብን ወደ ጦርነት ለማስገባት ኢላማ ያደረገ ይመስላል። በተለይ የትግራይና የኦሮሞ ቅንጅት ከኦነግ አቀናጅተው ፈብርከው እየነገሩን ያሉ ወሬዎች የአማራ ህዝብ ሁለቱም ተቀናጅተው እየመጡብህ ነውና ተነስ የሚል መልእክት ነው ያለው። ይህንንም ወደ ምንድን ነው የሚመራው? በእርግጥ አሁን ስልጣን ላይ ያለው ኃይል ይህንን ክደዋል። ሀገሪቷ ወደ እርስ በርስ ጦርነት አትገባም እያለን ነው። ይህንን ግን ወዴት እያመራች እንዳለች በግልጽ ያሳያል። የአማራ ህዝብ በማይመለከተው ጦርነት ገብቶ ህይወት እየከፈለ ነው። ይህንን ጦርነት የትግራይና ስልጣን ላይ ያሉት ስብስቦች የሁለቱም ነው። ሆኖም የአማራ ህዝብ ግን ገብቶ ብዙ ሺዎች እየረገፉበት ያሉትና ወደ ሱዳን ሀገርም እየተሰደዱበት ያለው ሁኔታ ነው እያየን ያለ ነው። ይህንን ሚዲያ እንኳን የህወሓት ነው ብለው ካሰቡ ሌሎች ዓለም አቀፍ ሚዲያዎች አይተህ መገንዘብ ይቻላል፣ እውነታው ማየት ይቻላል። እና የአማራ ህዝብን በማይመለከተው ጦርነት ገብቶ ህይወት እንዲከፍል ዋና ታርጌት ያደረገ አካሄድ ይመስለኛል። ይህንን ቀድም መጀመሪያ ወደ ስልጣን ሲመጡ ኦሮማራ ሲሉን ነበር። እነዚህ ሰዎች እኮ የማይሰሩ ድራማ የለም። መጀመሪያ ወደ ስልጣን ሲመጡ እኮ ትግራይ ህዝብና ህወሓት ለማጥቃት ኦሮማራ የሚል ጥምረት ፈጥረው ስንት ነገር ተሰርቷል እኮ በዚች ሀገር። አሁን ደግሞ መጥተው ትግራይና ኦነግ አብረው እየሰሩ ነው እያሉን ነው። ስለዚህ ይህንንም በደንብ ያሳያል። በተለይ የአማራ ህዝብ ወደ ጦርነት ገብቶ ህይወት እንዲከፍልና ከወንድም ህዝብ ጋር እንዲጣላ ብዙ ነገር እየተሰራ ነው ያለው። ሌላ እነዚህ የስልጣን ጥመኞች አሁን ላይ ማንም የፖለቲካ የራሱ ፖለቲካ ወይም የተለየ የፖለቲካ ርዕዮተ ዓለም የሚያራምድ ሰው አይፈልጉም። ይህንን ደግሞ የነ ጃዋር መሐመድና ሌሎች በሀገሪቱ የሚንቀሳቀሱ ፖለቲከኞች እስር ቤት የታጎሩበት ሁኔታ ማየት ይቻላል።
ይህንን ሁሉም ድራማ ከመጀመሪያው ጀምሮ እየተካሄደ ያለው አብይና ስብስቡ ስልጣን ላይ ለመቆየት ብቻ እንደሆነ ሁኔታዎቹ በደንብ ማየት ይቻላል። የመጀመሪያ ጥምረቱ ምን ነበር? አሁን ወዴት ተገለበጠ? ኦሮሞ ሲነቃበት ኦሮሞ ተገፍትሮ ከፖለቲካው እንዲወጣ ነው የተደረገው። እንዳለ የኦሮሞ ህዝብ በፖለቲካ የነበሩ ሰዎች ሳይቀሩ እየተለቀሙ ከስልጣናቸው እንዲወርዱ ግማሾችም የቁም እስር እንዲሆኑ ተደርገው አሁን ከፖለቲካው ገለል ከተደረጉ በኋላ የአማራ ህዝብና የትግራይ ህዝብ ማጋጨት ደግሞ ሌላኛው ስትራቴጂ ሆኖ መጣ ማለት ነው። በተለይ የአባት ጥሮተኛው ባጫ ደበሌ ንግግር ስናየው ስለ የትግራይ ህዝብ የሙርከኛ አያያዝ ሰብአዊነት ረህራሄ ከባጫ ደበሌ በላይ ምስክር ሊሆን የሚችል ሰው የለም። ባጫ ደበሌ በ1974 ዓመተ ምህረት በኤርትራ ተማርኩ ደንበኛ መንገድ ሲሰራ የነበረ እንደ ባሪያ ሲበዘበዝ የነበረ ግለሰብ ነው። ከዚህ ቲፒኤልኤፍ ያኔ ከነበረው የኤርትራው ግንባር ሐርነት ኤርትራ የሚባል ድርጅት ጋር ተደራድሮ ኢትዮጵያውያኖቹን ተረክቦ አምጥቶ ወደ ትግል አስገብቶ ጀነራል ከሆኑ ሰዎች አንዱ ናቸው። ያኔ ከኤርትራ ወደ ትግራይ ተሻግረው ሲመጡ የትግራይ እናቶች እንዴት አርገው ተንከባክቡ የተጎዳ ሰውነታቸውን በሌለ አቅማቸው ለሳቸው ቅድሚያ ሰጥተው እንዲያገግም እንዴት እንዳደረጓቸው ከሌለ መስዋዕቸው ለራሳቸው ሳይበሉ ለልጆቻቸው ሳይቀልቡ እሳቸውን እየቀለቡ ነፍሳቸውን እንዲተርፍ እንዳደረጓቸው ከባጫ ደበሌ በላይ ምስክር ሊሆን የሚችል የለም። ከዛ በኋላም ቲፒኤልኤፍም የኢትዮጵያ መኮንኖች ምናምን የሚባል ድርጅት ነበረ። እዛ ላይ ገብቶ እንዲታገሉ አላማውን ካመኑ ታግለው እንዳሁኑ ክደው ከሃዲ ሆኖ መሳደብ ሳይሆን አላማውን አምኖ እንዲታገሉ ሁኔታዎች አመቻቸላቸው ታገሉ። ከትግሉ በኋላ አዲስ አበባ ከተቆጣጠሩ በኋላ ኦፒዲኦ ሆኑ። ኦፒዲኦ ሲመሰረት ማለት ነው አዲስ አበባ ከመግባታቸው በፊት ኦፒዲኦ ሲመሰረት ከኦፒዲኦ አመራሮቹ አንዱ ሆኑ። እንደዛ ብለው የሀገር መከላከያ ሰራዊት ሲመሰረት ያላቅማቸው ማለት ነው ስንት የትግራይ ቆራጥ ብልህ አመራሮች ይያሉ። እሳቸው ግን ቲፒኤልኤፍ በኦሮሞ ህዝብ ባለው ክብር በጀነራል ደረጃ ማለት ነው እሳቸውን የሚበልጧቸው ሰዎች ኮሎኔልና ሻለቃ ሆኖ ይያሉ በጀነራል ደረጃ መከላከያን እንዲመድሩ አድርጓቸው እንደዛም ይያሉ ያው በነበረው ሂደት እስከ ሌተና ጀነራል የደረሱ ናቸው። እንግዲህ ይህንን ውለታ ረስተው የት ዓለም እንደነበሩ አላቀም። አሁን ደግሞ የሚያወሩት ነገር ሌላ ነው። በጣም ልትናገሩ የሚያሳፍር ከሬሳ የትግራይ ህዝብ ከሬሳ ልብስ አያወልቅ የዚህ አይነት ታሪክ የለውም። እንኳን ኢትዮጵያዊ ወገኑንና ጣሊያንም እንደዛ አላደረግም። እጅግ ነውረኛ የሆነ እጅግ ጸያፍ የሆነ ፈጠራ ነው የፈጠሩት። በትውልዶች ይቅር የማይባል የስም ማጥፋት ነው ያካሄዱት። ያው በልተ ብሎ ነው ይታወቃል። ይሄ ጌቶቻቸው በልብሏቸው ነው ያሉት። ግን በጣም የሚያሳዝንም የሚያሳፍርም አባባል ነው። በዝርፊያው ከሆነ እሳቸው እኮ ከኤድናሙን ፊት ለፊት ትልቅ ፎቅ አላቸው። የጫት ነጋዴ ናቸው። ወደ ሶማሊያ ባየር ነው ጫት የሚያመላልሱት። የፋብሪካ ባለቤት ናቸው። ከየት አመጡት? ሙርከኛ የነበሩ ወታደር ይህን ሁሉ አንድ ጀነራል ከየት አመጣው ብለህ አንድ አባት ጡረተኛ ጀነራል ማለት ነው ከየት አመጣው ብለሽ ስታስቢ ያው የሚታወቅ ነገር ነው። ለሌሎች በቅጽል ስም ለመጥራት ምናምን የሚያደርጉት ነገር ብዙም የሚያስኬድ አይደለም። ኤኒዌይ በ
ሳቸው የተናገሩት ንግግርና በወታደራዊ ዓለሙ ያላቸው ፐርፎርማንስ የተለያየ ነው። ሳቸው እንደሚሉት ጀግና አርበኛ ግንባሮችን የሚነዱ ግንባሮችን የሚያስተባብሩ አይደለም። በእኛ እድሜ እንኳን በዚህ በኢትዮ ኤርትራ ጦርነት በሁለተኛው የመጨረሻ ውጊያ ላይ ሳቸው ቡሬ ግንባር ነበር የተመደቡት። ፌል ነው ያደረጉት እዛ። ነታደስ ወረደና ጀነራል ሳአረ ሄደው ነው አስተካክለው ሽራውቱን እንደገና አደረጃቸው። በቂ ማጥቃት አካሄደው ጦርነቱ ወደሚጠናቀቅበት ሁኔታ ወሰዱትና ይታወቃል አቅማቸው ምን ያህል እንደሆነ። እስከ ጀነራልነት የመጡት በብሔር ተዋጽኦም ሆኖ በደንብ ይታወቃል። ስለዚህ ንግግራቸው ፍክራቸው አይደለም ዋናው ነገር እንትን የሚለን ግን ይሄ ፒፒ የተባለው ፍርአት እየሄደበት ያለ የጥፋት መንገድ በጣም አሳሳቢ ነው። ለነገሩ አይፈረድባቸውም። የስልጣን ዘመናቸው ለማራዘምና በወንበር ላይ ለመቆየት ብቻ እንዲሁም ደግሞ በብልጽግና ለመወደድ ብቻ የሚያደርጉት ነገር እንደሆነ ሁሉም የነቃበት ይመስለኛልና ይቀጥላል። እነዚህ ድራማዎች ምናልባትም በሚቀጥሉት ቀናትና ጊዜም የምንሰማ ይሆናል። በርካታ ድራማዎችና ሆኖም እነታው መሬት ላይ ያለውን ሀቅ የኢትዮጵያ ሕዝብ ይገነዘባል። ወደ ሁለተኛው ጉዳያችን ለሙልጌታ ሁለተኛው ጉዳያችን ከዛ በፊት ክሊፕ አለችን። አንዲት ክሊፕ ከዚህ ጋር በተያያዘ አንዲት ግጥም አለችን። እሷን እናዳምጥና ወደ ሁለተኛው ርዕሰ ጉዳያችን እንሄዳለን። የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለ ማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ያንንም በረው ነበር መከሬ ነበር እንድትሆን እነት የኔ እንዲህ መታገስ ከተሰማህ ጉልበት ጭራሽ ካዘጋጀ ጦርህን ለከተት እኔም ለሆነህ ነው የእሳት መቀነት። በፈጣን ጆቶችህ ሰማዩን ብትገምስም የአገሬን ሰማዩ ድምፅ ብታለብስም በልዛው ጠብቅን እኛው ካሰብንበት ፈጽሞ አትደርስም። ያኔ በረው ነበር የእንግሊዝ የጦር ጀት እዚህ ውለው ነበር የጣሊያን የጦር ጀት የቻሉትን ጥለው እንደ ከብት እበት ዳሩ ግን አልቻሉም ትግራይን መመከት። በሰማይ በራሪ ህዝብ አይታጨድም ትግራዋይ ነውና ፍጹም አይቻልም ትግራዋይ ነውና በአገር አይቀልድም። ለፍኝ ስልጣን ሲባል የደም ቂም ማብቀል እስከ ጨምርበት በበደል ላይ በደል የትላንት ደማችን ሳይደርቅ ቁስላችን መንካት ካሰባችሁ የኪዳን ምድራችን የትላንት ፍሬያቸው አሁን ጎልብቻለሁ ዲጂታል ወያኔ ሳይንስ ታጠቃለሁ። ጦርነት ስላወጭ በህይወት ይያለሁ እኔም ለዚች ምድር ለአባት የቃል ኪዳን ልብስየን ቀይር ያለሁ በሰማይ በመድር እጠብቀሃለሁ። አሁን ግን አይኖርም እንደ ትላንት ምህረት ከምርኮ በኋላ አልሰጥህም ወተት አዚያ ላደርስም ወደ መጣህበት ካንዴም ሁለቴኝ ጥፋት የለም ሶስት አባራ ሲነሳ መብነን ነው ልማድህ አላህ ካለ ሁሉ አላህ ነው ልማድህ ቀረርቶ ፉከራ አይለህ ከአፍህ የብላኝ ለማያውቁ አውቀዋለሁ ልብህ በደም ባስበበት ተወዲያ አገርህ ብዙ አትለምነኝ እንደውል ከቀብርህ ቀንም ሌትም ሁሌ እንዲያ ስትፎክር አዝኜልህ እንጂ የቀለብኩ ፍቅር ከብዶኝ እንዳይመስልህ መሻገሩ ድንበር ጊዜም አይወስደኝም በአንድ ጀንበር ፀሐይ እዛው ካለህበት አንተኑ ለመቅበር እንደ ትላንትናው በጭፍኝ ጥላቻ ከምድሬ ከመጣህ እኔ ነው ፍለጋ ሰማይ ጽልመት ይልበስ በራ ፍጥርሳለሁ ሌሊቱ ሲነጋ ካበደው ሸጋ አብረህ ብትጮህም ነገ ለሚሆነው አስጣይም የለህም ልማት በማለቴ ለዚህ ካደረሰ የፍቅር ዝምታ ዳግም ከተመለስክ እኔኑ ለማጥፋት በንፋስ ጫጫታ ገሃድ አርማጌዲዮን ከሆነ ህልምህ የቂምህ ጨዋታ ቤት እንዳይሆን ፍራ የደማ ኬላማ የማታ የማታ በል ስማኝ ልንገረህ ሞቴን ለማፋጠን በርታ ከምትሉኝ ከጎረቤቴ ጋር ፍቅር አስተምሩኝ ብለህ ነገራቸው ለነዛ ዘመናይ ለነዛ ገርሻጮች የባዕዳን አገልጋይ ዳሩ አይተኸው የለ እንዲህ ነው መደመር በአገሬ ሰማይ ላይ ጆቶቹን ለማብረር ለዚህ ነው መሞቴ ህገ መንግስቱ በደም ለማስከበር መቀሌዋ ልጆቶች ዳግም እንዳይበሩ በሁሉም ክልሎች ወለጋና ጎንደር ዳሩ አይተኸው የለ እንዲህ ነው መደመር በአገሬ ሰማይ ላይ ጆቶቹን ለማብረር
ለዚህ ነው ሞቴ ህገ መንግስቱ በደም ለማስከበር መቀሌው አልጀቶች ዳግም እንዳይበሩ በሁሉም ክልሎች ወለጋ ይሁን ወንደር ያንየም በረው ነበር ሙልጌታ ሐሻ አሰፋ ሐሻ ሚዲያ ፕሮሞሽን ሰርቪስ መቀለ ራአናዮት ፈጋሪ ሙስተሐማ ሐለል ላይበሪ ህማኾነ ኸደረገለ አሐባሽ በይድ ማሐለለ እንግዲህ ወደ ሁለተኛው ርዕሰ ጉዳያችን ስናልፍ እንግዲህ በኢትዮጵያ ፖለቲካዊና ህገ መንግስታዊ ቀውስ ከተፈጠረበት ጊዜ ጀምሮ ቲፒኤልኤፍ የትግራይ ብሔራዊ ክልላዊ መንግስት ኦፌኮ ኦነግ አብሮነት እንዲሁም ሌሎች በርካታ የፖለቲካ ፓርቲዎች የዚች ሀገር ጉዳይ ሊፈታ የሚችለው የፖለቲካ ችግር በመሆኑ በፖለቲካ መንገድ ነው እያሉ ነው የመጡት። ስለዚህ አሁንም ተመሳሳይ ጥሪ ነው እየተደረገ ያለ። አሜሪካ፣ የተባበሩት መንግስታት፣ የአውሮፓ ህብረት፣ የአፍሪካ ህብረት እንዲሁም የሱዳን መንግስትም ይሄ ጉዳይ በሰላም መፈታት አለበት ሲሉ የህገ ወጡ ቡድን መሪ ግን አይ አሻፈረኝ በቃ ካለየልን አይሆንም እያሉ ያንገራግሩ ናቸው። ለነገሩ አይፈረድባቸው። በእንደዚህ አይነት የፖለቲካ ውድቀት ላይ ሆነ በእንደዚህ አይነት የወታደራዊ ውድቀት ላይ ሆነ ወደ ሰላማዊ መድረኩ ብትመጣ የሚሰጥ ዋጋ ያቁታልና ነው። ልክ ኃይል እንዳላቸው ጉልበት እንዳላቸው አንዳንድ ወገኖችን ለማደናገር የሚሞክሩት የጭንቀታቸው አንዱ መነሻ የሰሜን እዝ ይህ ችግር ህግና ስርዓት በተከተለ መንገድ ነው መፈታት ያለበት፣ በህገ መንግስታዊ መንገድ ነው እኔም መስራት ያለብኝ በማለቱ ነው። የሰሜን እዝ ማለት የኢትዮጵያ የመከላከያ ሰራዊት ከታጠቃቸው ዘመናዊ ጦር መሳሪያዎች 80 ከመቶ ነው የታጠቀ፣ በሰው ኃይልም 45 ከመቶ የሰው ኃይል ያለው ነው። ስለዚህ ይህ ኃይል ከጅህ መውጣት ማለት ምን ያህል ለህገወጥ ቡድን የራስ ምታት የምድርና የሰማይ መደበላለቅ እንደሚሆንበት በግልጽ የሚታይ ጉዳይ ነው። ስለዚህ ፍክራው ሽለላው ከበስተጀርባው ምን አለ ብለን ብናየው በግልጽ የሚታይ ጉዳይ ነው የሚሆነው። ይህ እንዲሁ ነው ያለ እኚህ የኖቤል ሰላም ተሸላሚ የሆኑ ሰውዬ በአደባባይ ሰላማዊ መፍትሄ አይጥመኝም ሲሉ እነዛ ምንም ሳያዩ የሚያምኑ ንጹሃን ናቸው ብለው ኖቤሉን የሸለሟቸው ሰዎች ምን ያህል እንደሚያፍሩባቸው መገመቱ አይከብድም። ስለዚህ በሌላም በኩል ሌላ የፖለቲካ ገደል ላይ ገብተው ራሳቸውን በራሳቸው እያጠፉ ያሉ ሰው ናቸው። በአደባባይም እየተዋረዱ ያሉ ሰው ናቸው። በጠቅላላ ዓለም ሚዲያዎች፣ በጠቅላላ ዓለም አቀፍ ተቋማት፣ የአካባቢያችን ከኢጋድ ጀምረ አፍሪካ ህብረት ይሄ ጉዳይ ሊፈታ የሚችለው በፖለቲካ ውይይት ነው የሚል ሐሳብ እያቀረቡ እሳቸው ግን አይ እኔ ሰላማዊ መንገድ አይጥመኝም ብለው ከተሸለሙት ኖቤል መርህ በአንጻሩ መሰለፋቸው እጅግ ግምት ውስጥ የሚጥላቸው ነው። ይሄ እንደዚህ ከሆነ ሂደቱ ታዲያ ምን ይሆናል ነገሩ ያለው ልክ ቀድም ግጥሙ ላይ መጀመሪያ እንደሰማነው ወይ እንደ መንግስቱ ኃይለ ማርያም አገር ጥለው ይፈረጥጣሉ ወይ ደግሞ የሚበቃቸውን ያህል ማፍናፍና አጣቂኝ ውስጥ ሲገቡ ተንበርክከው የሰላም ሂደቱን ተቀብለው ያው በሰላም ወንበሯን ለቀው ውልቅ ይላሉ ማለት ነው። ያላቸው አማራጭ ይሄ ሁለቱ ብቻ ነው። ምንም አማራጭ ካሁን በኋላ ያላቸው ወይም በክብር የብሔራዊ የመግባባት መድረኩን ተቀብለው እሳቸው የማይመሩት መድረክ ተፈጥሮ የኢትዮጵያ የፖለቲካ ፓርቲዎች ባለድርሻ አካላት የአገር ሽማግሌዎች በሚያቋቁሙት የሽግግር መንግስትና ያደራ መንግስት አገሪቱ እየተመረጠች ወደ ምርጫ ትሄዳለች። አለበለዚያም
እጣፋንታቸው እንዳላማራቀ አገር ጥለው ይሄዳሉ ማለት ነው። ስለዚህ ሁሉም በህር በህረ ሰዎች የፒፒ ወይም የአብይ ፍከራና ቀረርቱ ሳይዳምጡ ምድር ላይ ያለው ሐቅ ይሄ በመሆኑ ይህን ተቀበለው ትግላቸው ማቀጣጥል ነው ያለባቸው። በነገራችን ላይ ይህንን ከማድረግ አማራጭ አልነበራቸው አብይ ይህን ከማድረግ ምርጫ አልነበረው። ምክንያቱም መጀመሪያ ሞከረ ልክ ሌሎች የአፍሪካ አምባገነን መሪዎች የአፍሪካና ሌሎች የአምባገነን መሪዎች ስልጣናቸው ለማረዘም የመጀመሪያ ሂደት ምንድነው የሚያደርጉት ማየት ይቻላል። የናልሲሲ ይሁን ሌሎች በአፍሪካ የታዩ አምባገነን መሪዎች የመጀመሪያ እርምጃቸው የስልጣን ጊዜን ለማራዘም ህገ መንግስትን መቀየር ነው። የስልጣን ገደባቸው ልክ ሊቀረብ ሲል ህገ መንግስትን ይቀይራሉ። የስልጣን ገደቡን በዛ ያሻሽላሉ። አብይም ይህንን ነው ያደረገው። መጀመሪያ ህገ መንግስትን ለመቀየርና ቀዶ ለመጣል ሞከረ። የትግራይ ብሔራዊ ክልል መንግስት ደግሞ ይህንን አይሆንም ብሎ ሲሟገትና ሲከራከር ስለዚህ ከነዚህ ሰዎች ጋር በስምምነት መለያየት አልችልም መፍትሄው ጦርነት ነው ወደሚል ይህንን የመጨረሻ እርምጃ ይመስለኛል። ስለዚህ እዚህ ላይ ሰሜን እዝ ለምንድነው ይህንን ወታደራዊ ውሳኔ የወሰደው ማለት ብለን ማየት ይቻላል። በተደጋጋሚ የትግራይ ህዝብ ህጋዊ ሂደትን ሲጠይቅ ነው የነበረው። ከመሪው ድርጅቱ ጋር ተባብሮ በሰልፍም ይሁን በተለያዩ ጉዳዮች ሲጠይቅ ነበር። በህገ መንግስቱ መሰረት በሀገሪቷ ያሉት ችግሮች እንዲፈቱ ስልጣንን ማራዘም አይቻልም፣ በህገ መንግስቱ እንሂድ፣ ሰላም ይከበር፣ የዜጎች ገብቶ የመውጣት ደህንነታቸው ይጠበቅ እያለ በተደጋጋሚ ሲጠራ ነበር። ሆኖም ይህንን ጠንካራ የሆነ ፖለቲካዊ አቋም ሲመለከቱ ስለዚህ በዚህ መንገድማ ከትግራይ ህዝብና መንግስት መሄድ አይቻልም ወደ ውስጥ ሚል ውሳኔ ደረሱና በራሳቸው መሄድ ጀመሩ። ወደዚህ ተገባ ማለት ነው ሂደቱ ስንመለከት። የሰሜን እዝ በዚህ ሂደት ሁሉን ሲመለከት ነበረ። ስለዚህ ለሀገሪቷ የሚበጀውና የሚያዋጣው ምንድን ነው ወደ ሚል ውሳኔ ደረሰ ማለት ነው። ሌላኛው ምንድን ነው በጣም የሚገርመው ወደ ጦርነት ተገብቶ እያለ ቀደም ስትገልጸው ነበረ ይህ ሰውዬ በትላልቅ ሰዎች የሚቀበሉትን የሰላም መድረክ ላይ ተገኝቶ የኖቤል ሽልማት ወስዷል። እኔ ከዚህ ከአብይ ከወሰደው የሰላም ኖቤል ሽልማት በኋላ በርካቶች የዓለም ህዝብ በኖቤል ሽልማት የነበረ ክብደት ራሱ የቀየረ ይመስለኛል። አሃ ለካ አምባገነን መሪ ይሸለማል ወደሚል ሐሳብ የገባ ይመስላል። ገዳይ መሪ ይመስላል እንደዛ ይመስላል። አቀለለው anyway አው አቀለለው የኖቤል ሽልማት ተቀባይነቱ እንደዛ እንዲሆን ነው ያደረገው። በስተመጨረሻ አሁን በትግራይ ላይ የጫረው ጦርነት በሰላማዊ መንገድ እንዲፈታ በርካታ ዓለም አቀፍ ተቋማት ድርድርን እየጠየቁ ይገኛሉ። በትግራይ ብሔራዊ ክልላዊ መንግስት ያለውን ሂደት እንመልከት። ዶክተር ደብረጽዮን በራሳቸው ሳይቀር የተለያዩ ጥረቶች ሲያደርጉ ነበር። ደብዳቤዎች ጽፈዋል ወደ የተባበሩት መንግስታት ድርጅት በተለይ ወደ የአፍሪካ ህብረት ጉዳይን በሰላማዊ መንገድና በድርድር እንዲፈታው ጠይቀዋል። ምክንያቱም በጦርነት የተፈታ ነገር የለም። መጀመሪያ ሰላማዊ መንገድ ነው የሚመረጠው በማንኛውም ሁኔታ ብንመለከትና ይህንንም ሲያደርግ ነበር የትግራይ ብሔራዊ ክልላዊ መንግስት። ሆኖም መጨረሻ ራሱ በጫረው ጦርነት ከገባም የትግራይ ህዝብ ጦርነት አዲስ አይደለም ለትግራይ ህዝብ በርካታ መስዋዕትነት ከፍሏል። ካሁን በፊት እንኳን ለራሱ ክብርና ለራሱ መብት ለሌሎች ብሔር ብሔረሰቦችም ሲከፍል ቆይቷል። በዚች ሀገር በርካታ ጦርነቶች በትግራይ ውስጥ ተካሂደዋል። ለኢትዮጵያ ህዝብ ተብሎ መስዋዕትነት ከፍሏል የትግራይ ህዝብ። ስለዚህ በጦርነትም ያቃሉ ቆሁን አብይኩ አብይና ስብስባቸው ያቃሉ ባይዘወይ በዚህ ጦርነት አሸንፈው እንደማይወጡ ያቃሉ። የመጨረሻ እድላቸው ቀድም እንዳልከው ነው የሚሆነው። አዎ ለመደራደር ነው። አዎ ለመደራደር ነው ወይም ሌላ አደራዳሪ ወገኖች ኃይል እንዳለው አቅም እንዳለው አይተው እንግዲህ የመደራደር አቅሙን ለማስፋት የሚያደርገው ነገር ነው እንጂ ባይዘወይ በጣም የሚያሳዝን ነው። አንዳንድ የሃይማኖት መሪዎች ወይም የጎሳ መሪዎች ነን የሚሉ በሰላም ተለምኑ ነበር እንደዚህ ሆነው ነበር ምናምን ይያሉ ማይገናኝ ነገር ነው። ቲፒኤልኤፍም የትግራይ ብሔራዊ ክልላዊ መንግስትም በግል ከፒፒ ጋር አንደራደርም ነው ያሉት። ድርድርና ሰላማዊ መፍትሄ እየተባለ ያለ ሁሉም የኢትዮጵያ የፖለቲካ ኃይሎች የሚሳተፉበት ባለድርሻ አካላት የሚሳተፉበት የሀገር ሽማግሌዎች የሚሳተፉበት የሃይማኖት መሪዎችም የሚሳተፉበት መድረክ ተፈጥሮ ብሔራዊ መግባባት ተደርጎ
ከዛ በኋላ ወደ ሰላማዊ መፍትሄ እንሂድ ነው እንጂ ከፒፒ ጋር እርቀ ሰላም ለማውረድ ካንድ ፓርቲ ጋር እንደዛ ነው የገለጸው። ታስቡም ተብሎ ማይታወቅም ካለን ሰዓት አንጻር ሙልጌታ ሰዓታችን እየደረሰ ነው። ይሄንን ማጠቃለያችን እናድርግና ጠይቋል የትግራይ ብሔራዊ ክልላዊ መንግስት ካሁን በፊት ለመጡት የሀገር ሽማግሌዎችና ሌሎች አስታራቂ ነን ያሉት ሰዎች ተገልብጠው ባይዘው በሌላ ሚዲያ ላይ የትግራይ ብሔራዊ ክልላዊ መንግስት ለሰላም ሂደት አሻፈረኝ ብሏል ብለው ዜና ተሰርቶባቸዋልና የተለያየ ምስልና የተለያየ ማንነት ነው ያለው እዚች ሀገር ውስጥ። ሌላ ጊዜ በሰፊውን መጣበታለን። አሁን ግን ሰዓታችን ስለደረሰ እንሰናበታለን ማለት ነው። ተመልካቾቻችን በሀገሪቱና በክልሉ ወቅታዊ ጉዳዮችን የተለያዩ ሐሳቦች ያነሳን አብረናችሁ ቆየን። ባልደረባዬ ሙልጌታ ሰፋና እኔ ንግስቴ ኃይሉ አብረን ቆየን። መልካም ጊዜ።